በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የምእመናን ስሞች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ክፍል እናያለን። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ ያለውን በጸሎት መንፈስ ሆነን እናነባለን። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድኤትህ ብዙ ነው፣ ተአምራትህም ብዙ ነው፣ ማዳንህም ብዙ ነው፣ ጥበቃህም ብዙ ነው፣ ማሻገርህም ብዙ ነው፣ መከለልህም ብዙ ነው። በእውነት እናመሰግንሃለን። የመጣኸው የምትመጣው የተስፋችን ፍጻሜ ተስፋ ያደረግንህም ሙላታችን አንተ ስለሆንክ እናመሰግንሃለን። በደላችንን ሁሉ አቤቱ በስምህ ይቅር በል። የተሰበረው ልባችንን በጸጋህ አንተ ገጥመህ ያዝልን። እንደ ቸርነት በምንማረው ቃል ማትረፍን፣ መጽናናትን፣ መበርታትን፣ መቆምን፣ ምስክርነት ያለው ሕይወትን እንድትሰጠን አቤቱ እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የምእመናን ስሞች የሚል ነው። አማንያን በዘመናት ሁሉ እግዚአብሔር እንደ ልባቸው ፍላጎት በደረሰላቸው መጠን የሰጡት ስም አለ። ይህንን ተነጋግረናል። እግዚአብሔር አባቴ ነው፣ እግዚአብሔር ወንድሜ ነው፣ እግዚአብሔር ከፍ ያደርጋል፣ እግዚአብሔር ያድናል፣ እግዚአብሔር ይፈርዳል፣ እግዚአብሔር ብርታት ይሰጣል፣ እንደ እግዚአብሔር ያለ ማንም የለም እያሉ ብዙ ስያሜዎችን ለእግዚአብሔር ሰጥተዋል። ይሄ እግዚአብሔር ለምእመናን የሰጠው ስም አለ። ማን ብሎ እንደሚጠራን ማወቅ አለብን። ይህንን ነው እያየን ያለነው። አሁን 42ኛው እናያለን። ባለፉት ጊዜያቶች 41 ስያሜዎችን አይተናል። 42ኛው ሙሽራይት የሚል ነው። በእውነት ሙሽራ ካለ ሙሽራይት አለች፣ ሙሽራይት ካለች ደግሞ ማን አለ? ሙሽራ አለ። በክርስትና ውስጥ ቤተ ክርስቲያን የክርስቶስ ሚስት ተብላለች። ማኅበረ ምእመናን ማለት ነው። እንደገና የክርስቶስ ሙሽራይት ተብላለች። የሚደንቀው ነገር በዓለም ላይ ሙሽርነት ይቀድማል፣ ትዳር ይከተላል። በክርስትናው ግን ትዳር ይቀድማል፣ ሙሽርነት ይከተላል። የሙሽርነት ቀናችን የመጨረሻው ቀን ነው። የሙሽርነት ቀኗን የማትናፍቅ ጤነኛ ሴት ልትኖር አትችልም። ያ ቀን በምክንያት የምትጠፋበት ቀን አይደለም። ያ ቀን የታላቅ ምኞቷ ፍጻሜ ቀን ነው። የክርስቶስ መምጣት ለቤተ ክርስቲያን ሽብር አይደለም። ሙሽራይት የሰርገኛን ድምፅ ደረሱ፣ መጡ፣ ቀረቡ የሚለውን እየሰማች ልቧ የሚደልቅበት ነው። መቼም ከምንፈራው ስብከት አንዱ መንግሥተ ሰማያት ቀርባለች እና ንስሐ ግቡ ሲባል እንፈራለን። የመንግሥተ ሰማያት ወንጌል ቀርባለች እና ንስሐ ግቡ፣ በእምነት መንግሥቱን ተቀበሉኩ ማለት ነው። ክርስቶስ ይመጣል የሚለው ቃል ያስደነግጠናል ወገኖቼ። ሙሽራይት መሆናችን ከገባን የክርስቶስ መምጫ ቀን ይናፍቀናል። አንዳንዶቻችን አላገባንም፣ እስክናገባ ክርስቶስ እንዲዘገይ እንፈልጋለን። ያልወለደ እስኪወልድ ድረስ፣ የወለደ ልጁን እስኪድር ድረስ ክርስቶስ ባይመጣ እያለ ይናፍቃል።
ከማግባት ከመውለድ ከመዳር ውስጥ ከሚገኘው ደስታ ይልቅ የክርስቶስ መምጣት ይበልጣል። የበለጠ ደስታ ነው፣ የበለጠ ሐሴት ነው። የደስታዎች ሁሉ አባጠቅሉ የክርስቶስ መምጣት ነው። የክርስቶስ መምጣት የሚሰጠንን ደስታ በዓለም ላይ ያሉ ስኬቶች ሁሉ ቢደማመሩ፣ ምኞቶቻችን ሁሉ ቢሟሉ አያህሉትም። ስለዚህ ክርስቶስ ይምጣል። ስለዚህ ምንለዋለን? ማራናታ እንላለን። ጌታ ኢየሱስ ሆይ ቶሎና ማለት ነው። መምጣት ብቻ አይደለም ቶሎና። ሙሽራይቱ ቶሎና ትላለች። ዮሐንስ 3:29 ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። የመጨረሻው ቀን የሙሽርነት ቀናችን ከሆነ ለዘላለም በመንግሥተ ሰማያት ምንድን ነን? ሙሽራይት ነን። በዚህ ዓለም ላይ ሙሽራ የምንሆነው ቢያንስ ለሁለት ሰዓት ነው። እሱም ጠግበሽ እንዳትበይ ብዙ እንዳትጠጪ ተብሎ በገዛ ድግሷ ተመልካች ሆና ሺህ ሰው እየበላ፣ በገዛ ድግሷ እስረኛ ሆነ ሺህ ሰው እየዘለለ እየጨፈረ ተጨንቃ የምታሳልፈው ነው። ለዘላለም ሙሽራይት የምንሆነው ከክርስቶስ ጋር ነው። ስለዚህ እውነተኛ ባልም እሱ ነው። እውነተኛ አባትም እሱ ነው። እውነተኛ ትዳርም እሱ ነው። ክብር ምስጋና ለእርሱ ይሁን። 43ኛ ሚዜዎች፣ ይህም ለምእመናን የተሰጠ ስያሜ ነው። የማቴዎስ ወንጌል ምዕራፍ 9:15 ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜም ይጦማሉ አለ። ጌታችን ኢየሱስ ክርስቶስ ራሱን ሙሽራ፣ ደቀ መዛሙርቱን ሚዜዎች አለ። በእስራኤል ባህል ሙሽራና ሚዜዎች አይጾሙም፣ የታላቅ ደስታ ጊዜያቸው ስለሆነ። ለደቀ መዛሙርቱም ይህ ጊዜ የመማሪያ ጊዜ፣ የአዲስነት ጊዜ፣ የለማጅነት ጊዜ በመሆኑ ባረጀው ማንነታቸው፣ ባረጀው እነሱነታቸው አዲሱ ጾም አይታወጅላቸውም። በመንፈስ ቅዱስ ሕይወታቸው ሲቃኝ ግን ያን ጊዜ ይጦማሉ አለ። በአጭር ቋንቋ ምእመናን ምንድን ናቸው? ሚዜዎች ናቸው። ሚዜ የሚደረገው ከሙሽራው በቁመት የማይበልጥ በመልክ የማይደምቅ ነው። ምክንያቱም ሙሽራውን እንዳያደበዝዝ። እኛ ምእመናን ነን፣ ክርስቶስን ማደብዘዝ የለብንም። የእኛ ስም መጉላት የለብንም። የእኛ ዝና መውጣት የለበትም። ፎቶውን እየሰቀለ በየአደባባይ ላይ እሰብካለሁ የሚል ሰባኪ በእውነት ያሳዝናል። የራሱን የስም ድርድር የአንዳንድ ሰባኪ የአንዳንድ አገልጋይ ስሙ ሲጠራ ውሃ እየተጠጣ ነው ከርዝመቱ የተነሳ። እንደነ ኢዲ አሚን ዳዳ ስም በጣም ረዥም ነው። ወገኖች ረጅም ስም አይደለም የሚያስፈልገው፣ ትልቅ ስራ ነው የሚያስፈልገው። ስም አለህ ነገር ግን ሞት ነህ ተብሏል። ሚዜዎች ነን፣ እሱን መሸፈን የለብንም። 44ኛ ወንድሞች፣ ለምእመናን የተሰጠ ስም ነው። ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አይገርማችሁ? እግዚአብሔር ወስኗል ብለው የሚያስተምሩ ሰዎች አሉ። አንዳንዱ እንዲኮንን፣ አንዳንዱ እንዲጸድቅ ወስኗል የሚል የለም። እግዚአብሔር ማንንም በግድ አያጸድቅም፣ ማንንም በግድ አይኮንንም። ነገር ግን እግዚአብሔር የወሰነው ውሳኔ አለ፣ ሁላችን የልጁን መልክ እንድንመስል። ክርስትና የማያቋርጥ እድገት የሆነው ጣራው ወይም ልኩ ክርስቶስን መምሰል ስለሆነ ነው። በዚህ ስጋችን መቼም ክርስቶስን አንመስልም። ስለዚህ ክርስቶስን መምሰል የማያቋርጥ እድገታችን ነው። እስከ ዕለተ ሞታችን ድረስ ያለማቋረጥ
የምናድግ የምንመነደግነን ለምን ክርስቶስን መምሰል ስለማንችል? ልጁ በብዙ ወንድሞች መካከል ስለዚህ እኛ ምን ተባልን? ወንድሞች ተባልን። የኛን ስጋ በመልበሱ ዘመዳችን በመሆኑ ወንድሞች ተባልን። እሱ ራሱ ዶዎችን ምንድነው ያለው? ለታናናሽ ወንድሞች ያደረጋችሁ ስለኔ ያደረጋችሁት ነው አለ። 45 ሰማያዊ ጥሪ የደረሳቸው ዕብራውያን 3:1 ስለዚህ ከሰማያዊ ጥሪ ተካፋዮች ሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። አይ መምህር ገሊን አየውና ተሰናከሉ ከቤተ ክርስቲያን ቀረው። አባ ገሊን አየውና ተሰናከሉ። አባ ማይጠየቁ መምህሩ ማይጠየቁ የሚጠየቀው ኢየሱስ ክርስቶስን ተመልከት ሲባል ተሳስቶ ገሊን መመልከቱ ያ ሰው ነው የሚጠየቀው። ሁልጊዜም በወታደር ቤት የሚባል ነገር አለ። ተመልከት አላማህን ተከተል አለቃህን ነው። ሁልጊዜ አላማችን አለቃችን የሆነው ክርስቶስ መመልከት አለብን። አለበዚያ ለመሰናከል ራሳችንን አሳልፈን እንሰጣለን። ከሰባኪው ጋራ፣ ከጳጳስ ጋራ፣ ከቄስ ጋራ ያላችሁ ግንኙነት ከአገልግሎቱ ጋር እንጂ ከህይወቱ ጋር አይደለም። ህይወቱ ከእግዚአብሔር ጋር ነው። ምን አገባችሁ? እጸድቃለሁ ብሎ ቤተ ክርስቲያን ለምን ይኮንናል? ከአገልግሎቱ ጋር ብቻ። ሰማያዊ ጥሪ የደረሳቸው ሰማያዊ ጥሪ ደርሰናል። በእውነት የቤተ መንግስት ጥሪ ወረቀት የቤተ መንግስት ግብዣ ላይ ከስር የሚጻፉ ጽሁፎች አሉ። የአገሩን ባህል የጠበቀ አለባበስ ለብሰው እንዲገኙ አንድ፣ ሁለተኛ ይሄንን ድግስ መቅረት አይቻልም፣ የቀሩ እንደሆነ የማሳወቅ ግዴታ አለበት። የሰማያዊ ጥሪ ሰማያዊውን ግብዣ የሚመጥን ልብስ መልበስ አለብን፣ መቅረት አይቻልም። 46ኛ የወይኑ ገበሬዎች ማቴዎስ 21:33 ላይ ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። ለገበሬዎች አከራይቶ። ስለዚህ የወይኑ ምንድን ነን? ገበሬዎች ነን፣ ሰራተኞች ነን። አትክልት በባህሪው እንደ ልጅ ነው። መነካካት ይፈልጋል፣ መደባበስ ይፈልጋል። አጠገቡ ያለው እንዲጸዳለት ይፈልጋል። የደረቀው እንዲወገድለት ይፈልጋል። እንዲገረዝ ይፈልጋል። እንዲቀጣ ይፈልጋል። ውሃ እንዲጠጣ ይፈልጋል። እዩኝ እዩኝ። አትክልት የሚታይ ብቻ አይደለም፣ እዩኝ ባይም ነው። ካላየ ነው አይታይም። እኛ ገበሬዎች ነን። ምእመናን እንዲያድጉ እንዲጎመሩ፣ እግዚአብሔርን እንዲያውቁ፣ ሕፃናት እግዚአብሔርን እንዲያውቁ፣ ጎልማሶች እግዚአብሔርን እንዲያውቁ የምንደክም ገበሬዎች ነን። 47ኛ በለስ የምእመናን ስም ነው። ሉቃስ 13:6 ይህንንም ምሳሌ አለ። ለአንድ ሰው በወይን አትክልት ተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኝም ይላል። በለስ በእስራኤል በሰሜን ኢትዮጵያ የሚታወቅ ምግብ ነው። በለስ የክረምት ምግብ ነው። በክረምት ታውቃላችሁ፣ ገበሬ ቤት ረሃብ ነው ያለው፣ የምግብ እጥረት አለ። ስለዚህ ክረምትን የሚሻገሩት በበለስ ነው። ምእመናን በለስ ተብለዋል። ክረምት መከራ የሚታለፍባቸው ናቸው። የጨነቃችሁ ቀን፣ ጭልም ያለባችሁ ቀን፣ ከላይ ዶፉ ከስር ማጡ ያስጨነቃችሁ ቀን ወደ እግዚአብሔር ሰው ጋር ሂዱ፣ ትረጋጋላችሁ። የሱነም ሴት እቤቷ ታማሚ አስቀምጣ አይደለም ሄደችው፣ ሬሳ አስቀምጣ ወደ ኤልሳ ነው ሄደችው። ሬሳ ቤቱ ያስቀመጠ ለድራኛ ነገሩን የሚለው እሷ ለእግዚአብሔር ሰው ነው የምነግረው አለች። እቤታችሁ ብዙ ሬሳ ይኖራል፣ ብዙ የሞተ ነገር ይኖራል፣ ብዙ ገልጠው የማያሳዩት ነገር ይኖራል። ወደ እግዚአብሔር ሰው ሂዱ ወገኖቼ። ለእግዚአብሔር ሰው ሄዳችሁ ስትናገሩ ከትህትናችሁ የተነሳ ፈተናው ይነሳላችኋል። ምክንያቱም ለትሑታን ጸጋን ያበዛል ስለሚል፣ ክብር ምስጋና ለእርሱ ይሁን። ይሄ ድብቅነት ሽምቅነት ካለ ህይወታችሁ አይለመልምም ወገኖቼ፣ ህይወታችሁ አይለመልምም።
እዚ ዓለም ላይ እንደኖራችሁበት ስርዓት በእግዚአብሔር ቤት በጣም ድብቆይ ሽሽጎይ ስትሆኑ ጸጋ እየራቀ ይመጣል። በለስነን የክፉ ቀን መውጫነን ወገኖቼ የክፉ ቀን መውጫነን ትላንት የምታቁት ሰው ነጭ የሚለብሰው ሰው ዛሬ ተራቁቶ ስታዩት ትላንት የሚሰጠው ዛሬ ሲለምን ስታዩት ናኔ ቤት አሳልፍችን ቀን በለስነና ያ ቀን ያልፋል ወገኖቼ በሚያልፍ ቀን የማያልፍ ስራ ስሩበት። 48ኛ ወይን ኢሳይያስ 5 ቁጥር 1 አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቀኔ እቀኛለሁ ይላል። ወይን እስራኤል ናት፣ ወይን ምእመናን ናቸው። ወይን ሁሉ ጊዜም ፍሬውን የሚጠብቀው ሁሉ ጊዜም የሚንጀረገገው ሁሉ ጊዜ ጣዕሙን የሚያመጣው በመገረዝ ነው፣ በመገረዝ ነው። ስለዚህ ገበሬው የወይኑ ገበሬ ሁሌ እጁ ላይ ምን አለ ማለት ነው? ስለት አለ ማለት ነው። እኛ ወይንን መገረዝ አለብን። ስንገረዝ ያማል፣ ግን ዓላማው ብዙ ምን ለማፍራት ነው። እግዚአብሔር አንዳንድ ጊዜ ከክፉ ባልንጀሮች ይቆርጠናል። አንዳንድ ጊዜ ከማይጠቅሙ ግንኙነቶች ይቆርጠናል። መብዛት ቀርቶ ማነስ ይመጣል። ወይን ስለሆነን 49ኛ ሕያዋን ድንጋዮች ኤፌሶን ምዕራፍ 2 ቁጥር 21 በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5ም እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ኢየሱስ ክርስቶስ ራሱ ምን ድንጋይ ተብሏል? ስንቶቻችሁን ድንጋይ ላይ ሰው የምትሳደቡ ወገኖቼ፣ ድንጋይ እኮ ክርስቶስ ተብሏል። የማዕዘን ራስ ድንጋይ ተብሏል። የማዕዘን ራስ ድንጋይ ማለት ከዚህ የሚመጣውን ሁለቱን አቅጣጫ መሸከም የሚችል ጠንካራ አገናኝ ድንጋይ ነው። ሕዝብና አሕዛብ የተገናኙበት ጠንካራው ድንጋይ ቤቱን ተሸክሞ የቆመው ኢየሱስ ክርስቶስ ነው። እኛም ሕያዋን ድንጋዮች ተብለናል። በአንድ ድንጋይ ቤት አይሰራም። ድንጋዮች ሲደረደሩ ሲካቡ ቤት ይሆናል። ስንሰበሰብ የእግዚአብሔር ቤት እንሆናለን። ሕያዋን ድንጋይ ነው። ስለዚህ ሰው ድንጋይ ብሎ ሲሰድባችሁ ጽላት እንዳላችሁ ቁጠሩት። ቃሉ የተጻፈባችሁ እንዳላችሁ ቁጠሩት። 50ኛ መንጋ የሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ወገኖቼ ወርቅ መጠበቅ ቀላል ነው። አንድ ቦታ ላይ ዘግቶ በሩን መቆለፍ ነው፣ ወይም መከታተያ ማያ ነገር መትከል ነው። መንጋ መጠበቅ ግን ከባድ ነው። መውጣት መግባት ያለበት ነው። ወደዚህ ሂድ ስንለው ወደ ራሱ አቅጣጫ የሚሄድ ነው። መመለስ ያለበት ነው። ሲጠፋ መፈለግ ያለበት ነው። እኛ መንጋዎች ነን። ጳጳሳት ደግሞ ምንድን ናቸው? እረኞች ናቸው። መንጋ ተብለናል። ሕያው ስብስብ ነን። መንጋ ነን። እረኛ ያስፈልገናል። ተኩላ ነው እረኛ የማይፈልግ። መንፈሳዊ እረኛ ያስፈልገናል። መንፈሳዊ አባት ያስፈልገናል። መካሪ ያስፈልገናል። አባት አያስፈልገኝም የሚሉ ካሉ እነኚህ ሰዎች መንጋ አይደሉም፣ በጎች አይደሉም፣ የእግዚአብሔር ወገንም አይደሉም። 51ኛ የእግዚአብሔር የእግዚአብሔር ስማችን ነው። እኛ የወላጆቻችን አይደለንም። እኛ የእኛ አይደለንም። እኛ የመንግስትም አይደለንም። እኛ የዘመኑ አይደለንም። እኛ የልጆቻችን አይደለንም። እኛ የማንን? የእግዚአብሔር ነን። ወገኖች እኛ የእግዚአብሔር ነን። እግዚአብሔር በእኛ ላይ ሁለት የባለቤትነት ደብተር አለው። አይገርማችሁ?
አንዳንድ ሰዎች እንዴ ቤቴ እኮ በጃንሆይ ጊዜ ካርታ የነበረው በደርጉ ካርታ የነበረው ቀጥሎ ደግሞ በዚህ መንግስት ካርታ ያለው ቤት ነው ይላሉ። እግዚአብሔር ሲፈጥረን አንድ ካርታ ሲያድነን ሁለተኛ ካርታ ያወጣብን የእግዚአብሔር ቤቶች ነን። የእግዚአብሔር ነን። ማቴዎስ 16 ቁጥር 18 እኔ ልሃለሁ አንተ ጴጥሮስ ነህ በዚችም ማለት ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያኔን አይደለም ያለው ቤተ ክርስቲያኔን እሰራለሁ። አንተ ጴጥሮስ ነህ። ጴጥሮስ ማለት ነው አለት ማለት ነው። ልብ አድርጎ በዚችም አለት ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በምትለው ቃለ አሚን ላይ የእምነት ቃል ላይ በዚችም አለት ላይ ቤተ ክርስቲያን የተመሰረተችው በጴጥሮስ አለትነት ላይ አይደለም፣ በጴጥሮስ ምስክርነት ላይ ነው። በጴጥሮስ አለትነት ላይ ብትመሰረት ኖሮ ሐሙስ ማታ ፈርሳ ነበር ሲክድ። በዚችም አለት ላይ በእምነት ቃል ላይ ተመስርታለች። ስለዚህ ቤተ ክርስቲያን የማን ናት? የእግዚአብሔር ናት። ቤተ ክርስቲያን የእነ አባት አይደለችም፣ የእነ መምህር ገል አይደለችም። ቤተ ክርስቲያን የእግዚአብሔር ናት። 52ኛ የጸኑት አዎ የመጡት ብቻ አይደለች ቤተ ክርስቲያን፣ የጸኑትም ናት። የጸኑት በመከራ ውስጥ በማዕበል ውስጥ የጸኑት የእነርሱ ናት። በእውነት ክርስትናን ውብ የሚያደርገው ከእግዚአብሔር ጋር የሚያገናኘው መምጣት ብቻ አይደለም መጽናትም ነው ወገኖቼ። አንዳንድ ሰው ይመጣል ይወጣል፣ አንዳንድ ሰው እንዲሁ ሲንሸራሸር የሚወጣ የሚገባ አለ። በቃ ድመታችሁን ታቆታላችሁ አይደለ? ጠፋች ብላችሁ ተስፋ ስትቆርጡ የሄደችበት ቦታ ረሃብ ሲመጣ ደግሞ ትመጣለች። ደግሞ መቼም ማጣታችሁን እናንተ ሳታውቁት ድመታችሁ ታውቃለች። ይሄ ጓዳ እየተመናመነ ነው ጉዞ ማድረግ አለብኝ ትላለች። እዛ ቤት ሲመናመን ደግሞ ልጅ ትመጣለች። እንዲሁም የሚመላለስ ሰው አለ። መጽናት ያስፈልጋል። በመጽናት የምናተርፈው ወርቅም ብርም አይደለም ነፍሳችንን ነው። ምንም ከማትረፍ ነፍስን ማትረፍ ይበልጣል። ሁሉ እያላቸው ራሳቸውን ያጠፉ ሰዎች አሉ። ሁሉ እያላቸው ለምን ስንል ነፍሳቸውን ማትረፍ አልቻሉ። ያዕቆብ 5:11 እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን ይላል። እናንተ አንብቡት። 53 ቶሎ ቶሎ ነው የምንሄደው ያለን ጊዜ አጭር ስለሆነ፣ ዕብራውያን 13 ቁጥር 7 ላይ ዋኖች የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእግዚአብሔርን ቃል የነገሩን ሰዎች እነሱ ምናችን ናቸው? ዋኖቻችን ናቸው። ስለዚህ የእግዚአብሔርን ቃል የተናገሩትም እነሱም የቤተክርስቲያን አባላት ናቸው። እነሱም ምእመናን ናቸው። መንግሥተ ሰማያት የሚወረሰው በሰባኪነት አይደለም ወገኖቼ፣ በአማኝነት ነው። ስለዚህ መንግሥተ ሰማያት ጳጳስም ምእመንም በአንድ መንገድ የሚወርሰው በአማኝነት ነው። አማኝነት ትልቅ ዋጋ ያለው ነገር ነው። 44 አባቶች ዕብራውያን 1:1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ የተናገረው በነቢያት ነው። የተናገራቸው እነማንን ነው? አባቶቻችንን። በብሉይ ኪዳን ዘመን የነበሩት አባቶች የቤተ ክርስቲያን የተስፋ አባላት ናቸው። በአዲስ ኪዳን ዘመን ያሉ ደግሞ የቤተ ክርስቲያን የፍጻሜ አባላት ናቸው። አባቶች ክርስትና ውስጥ አባቶች አሉ፣ እንደ ከዋክብት የሚያበሩ ክርስትናን ተዳሳሽ ያደረጉ ተጨባጭ ያደረጉ አባቶች አሉ። 55ኛ የአባቶች አለቆች የሐዋርያት ሥራ ምዕራፍ 7 ቁጥር 9 የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት፣ እግዚአብሔርም ከእነርሱ ጋር ነበር ይላል። የአባቶች አለቆች የተባሉት 12ቱ ነገደ እስራኤል ናቸው። ፓትርያርክ የሚል ቃል ትሰማላችሁ አይደለ? ፓትርያርክ ማለት የአባቶች አለቃ ማለት ርዕሰ አበው ማለት ነው። በስሩ ብዙ ብፁዓን ሊቃነ ጳጳሳት አሉ። ከበላይ ያለው ፓትርያርክ ነው፣ የአባቶች አለቃ ነው። ፓትርያርክ አብርሃም ፓትርያርክ ነው።
ይህ ስያሜ ለነ አብርሃም ለነ ይስሐቅ ለነ ያዕቆብ የተሰጠ ነው። ፓትርያርክ ነው። ርእሳነ አበው ናቸው። የአባቶች አለቆች ናቸው። ይሄም ለምእመናን የተሰጠ ምንድን ነው? ስም ነው። እግዚአብሔር ከሰማይ ሲጠራን የአባቶች አለቆች ነው የሚለው። 56 ህጉን የሚያስቡ መዝሙር 1:1 ምስጉን ነው በክፎች ምክር ያልሄደ በኃጢአተኞችም መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀንና በሌሊት ያስባል። ተግባር የማሰብ ውጤት ነው አይደለ? እምታስቡትን ትኖሩታላችሁ። ቃሉን ስታስቡ ቃሉን ትኖራላችሁ። ስለዚህ ቃሉን በየቀኑ አንብቡ። ስታነቡት አስቡ፣ ስታነሱ ስታስቡ ደግሞ ትኖሩታላችሁ ማለት ነው። ሕጉን የሚያስቡ የምእመናን ስም ነው። 57ኛ ምእመናን ራሱ ርዕሳችን መጣ አይደለ? ርዕሳችን ምንድን ነው? የምእመናን ስሞች ነው። ምእመናን ምእመናን ማለት ነው ያመኑ፣ የተጠመቁ፣ ህይወታቸውን ለእግዚአብሔር የሰጡ፣ የሚያስከፍለው ዋጋ ምንም ይሁን እግዚአብሔርን ለመከተል የቆረጡ ማለት ነው ምእመናን። አንዳንድ ጊዜ እንደው እናቶቻችን አንዳንድ አባቶችን ብድግ በመሐይም ቃሌ ገዝቼዎታለሁ ይላሉ። ምን መሰላችሁ? በአማኝ ቃሌ ገዝቼዎታለሁ ማለት ነው። የአማኝን ቃል ያስራል ይፈታል ማለት ነው። መሐይም በአማኝ ቃሌ እንደማለት ነው። በእምነት ቃሌ እንደው አውግዣለሁ ይላሉ። ምእመኗ እናት ቄሱን ሊሉ ይችላሉ። የእምነት ቃል ማርቆስ 16:17 ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይዛሉ ይላል። ያመኑት ባለስልጣኖች ናቸው። በክፉ ኃይል ላይ ቅድም እንደገለጽነው ነው። ያመነ ሰው ጋኔን አለብኝ አይልም። የሚያምን ሰባኪም ህዝቡ ጋኔን እንዳለበት አያግባባም። በየቢሮ ሄደሽ አይሳካልሽም አይነ ጥላ አለብሽ የሚለው የፖለቲካችን ችግር ነው። ያንቺ አይነ ጥላ አይደለም። ላለማደግ ተጠንቅቀው የሚጓዙ መሪዎች ስላሉን ነው፣ አስተዳዳሪዎች ስላሉን ነው። ያመኑትም አጋንንት በእኛ ላይ ስልጣን ያለ፣ እኛ በአጋንንት ላይ ስልጣን አለን። ክብር ምስጋና ለእርሱ ይሁን። የሐዋርያት ሥራ ምዕራፍ 2:44 ያመኑትም ሁሉ አብረው ነበሩ ይላል። ስለዚህ የሚያምን ሁልጊዜ አብሮ ነው የሚኖረው። አንዳንድ ጊዜ ምንድን ከሰው የሚያርቀን የሚለያየን ነገር ተጠራጣሪነት፣ አለማመን። ወገኖች ስቃዩ ከመከዳት በላይ ነው። ስቃዩ በሰው ጦር ከመወጋት በላይ ነው። በየቀኑ መሰቃየት ነው። ያመኑትም አብረው ኖሩ። እኔ እናንተን ስለማምን እናንተ እኔን ስለምታምኑ አይደለም። የምናምነው ትልቅ ስለሆነ ነው አብረን የምንኖረው። እመካከላችን ያለው ዳኛው እግዚአብሔር ነው። ግልጽ ነው የምናገረው። ልጆች በቤት ውስጥ የሚኖሩት ወላጆቻቸውን ስለሚያምኑ እርስ በርስ ስለሚተማምኑ አይደለም። አይደለም ወላጆቻቸውን ስለሚያምኑ ተማምነው ይኖራሉ። እግዚአብሔርን ስለምናምን ተማምነን መኖር አለብን። ክርስትናን ያለ እምነት መፈጸም በጣም ከባድ ነው። የሐዋርያት ሥራ 4:32 ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም ይላል። በህብረት ነበር የሚበሉት፣ የሚጠጡት፣ የሚኖሩት። ሁሉም ገንዘቡን አምጥቶ ለማህበሩ ነበር የሚሰጠው። ይሄ በህልማችን ካየነውም ትልቅ ደስታ ነው። እንኳን ልንኖረው እንደው በህልማችን ካሳየንም እግዚአብሔር ቀርቦናል። በህልማችን ካየነውም በእውነት ተለውጠናል። ለእኛ በጣም ሩቅ ነው። በጣም ሩቅ ነው። በጣም ሩቅ ነው ወገኖች። 58ኛ ቤተ ክርስቲያን ለምእመናን የተሰጠ ስም ነው። ቤተ ክርስቲያን ቤተ ክርስቲያን የሚባሉ ምእመናን ናቸው። በዋናነት ህንፃውን ቤተ ክርስቲያን እንላለን። በዋናነት ቤተ ክርስቲያን የሚባሉ ምእመናን ናቸው። ቤት የሚለው ቃል ወገንን አመልካች ነው። ቤተ እስራኤል ስንል የእስራኤል ወገን፣ ቤተ አሮን ስንል የካህናት ወገን እያለን ነው። ቤተ ክርስቲያን ስንል የክርስቲያን ወገን ማለታችን ነው። ስለዚህ ቤተ ክርስቲያን ይህንን ቃል ለመጀመሪያ ጊዜ የተጠቀመው ራሱ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያን የምንላለው
እሰራለሁ። ቤተክርስቲያን የምትሰራ ናት፣ ያለቀች አይደለች፣ የምትሰራ ናት። 59 የሚገጣጠሙ ኤፌሶን 2 ቁጥር 21 በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል። አንዳንድ ሰው ጋራ ምንለው ነገር አለ አይደለ? ኮከቤ ምን አይለው ነው? አይገጥምም እንላለን። አማንያን ማለት የሚገጣጠሙ ኮከባቸው፣ እንጠቀመው ቋንቋ፣ ኮከባቸው የሚገጥም ነው። አንዱ ሲናገር አንዱ የሚሰማበት፣ አንዱ ሲወስን አንዱም እስር ላይ የሚፈረምበት የሚገጣጠሙ ከተለያየ ቦታ ከተለያየ ጾታ ከተለያየ እውቀት ተሰባስበው ግን የሚገጣጠሙ የሚገጣጠም ነገር አይታችሁ ከሆነ ሲገጣጠም ስዕሉ ይታያል። ስንገጣጠም ክርስቶስ ይታያል። ስልሳኛ የተያዩ አሁኑ ስማችን የተያዩ ምን ማለት ነው? ግንቡ የፈረሰላቸው በዛ በአይሁድ መቅደስ ውስጥ አንድ ትልቅ ግንብ ነበረ። በዚህ ጋር እስራኤል ይቆማሉ፣ በዚህ ጋር አሕዛብ ይቆማሉ። ግንቡ ህዝብና አሕዛብን ለይቷል። ክርስቶስ መስቀል ላይ ሲሞት ግንቡ ፈረሰና ማህበሩ ተቀላቀለ። ኤፌሶን ምዕራፍ 2 ቁጥር 14 ይህን ይገልጣል። ስለዚህ ግንቡ ሲፈርስ እነዚያ ግንብ ለይቷቸው የማይሰማሙ የማይተያዩ አሁን ምን ሆኑ? ተያዩ። ለካ አንተን እዚህ ቆምከው፣ ለካ አንቺ ነሽ እዚህ ያለ፣ ተያዩ። ሴቶችና ወንዶች ተያዩ። ኤፌሶን 2:14 እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ህግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይላል። ብዙ ነው ትንታኔ ወገኖች። ይህን የምንጠቅሰውን እንተንትን ካልን አንድ ዓመት አይበቃንም። 61ኛ ደናግል ለምን ምን አይነት ሰጠስም ነው? ማቴዎስ 25 ቁጥር 1 በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ቆነጃጅት ምን ማለት ነው? ደናግል ማለት ነው። ወንድ የማያውቁ ማለት ነው። በንጽህና የኖሩ ማለት ነው። የቤተሰብ ጥበቃ፣ የማህበረሰብ ከለላ ያላቸው ማለት ነው። ስማችን ምንድን ነው? ደናግል። በንጽህና በቅድስና ክርስቶስን የምንጠብቅ ማለት ነው። ምንም የማናውቅ ለኃጢአት ድንግል የሆንን ኃጢአትን በትእዛዝ በህግ እንጂ ኃጢአትን በማድረግ ጭቃውን በመንካት ጭቃነቱን የማናረጋግጥ ደናግል እንድንሆን ተጠርተናል። ንስሐ ዘማዊውን ድንግል ታደርጋለች እንላለን። ስለዚህ የጌታ ምንድንን ደናግልን በንስሐ 62ኛ ነፃ የወጡ ነፃ የወጡ ዘጸአት 3:18 የዕብራውያን አምላክ እግዚአብሔር ተገለጠልን፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የሶስት ቀን መንገድ በምድረ በዳ እንሂድ ትሉታላችሁ ይላል። ለፈርዖን ነው። ብዙ ትርጉም ነው ያለው በእውነት ይሄ በጣም ሰፊ ነው። እግዚአብሔር ግን በግብፅ አይመለክም። ነፃ ያልወጣ ህዝብ አያመልከውም። እግዚአብሔርን የሚያመልኩ ነፃ የወጡ ከግብፅ የወጡ ህዝቦች ናቸው። ስለዚህ አማንያን ምንድን ናቸው? ነፃ የወጡ ናቸው። አግዓዝያን ማለት ታውቃላችሁ? አግዓዝያን ሴማውያን ወደ ኢትዮጵያ ሲገቡ ሴማውያን ሰሜኑን ክፍል ሲቆጣጠሩ ካሞችን ወደ ታች ገፍተው ያንን መናገሻውን ቦታ አክሱምን ሲቆጣጠሩ ሴማውያኑ ስማቸውን አግዓዝያን ብለው ጠሩ። ነፃ የወጡ ህዝቦች ማለት ነው። አግዓዝያን ማለት ነፃ የወጡ ህዝቦች ማለት ነው። ክርስቲያኖች አግዓዝያን ናቸው፣ ነፃ የወጡ ናቸው። 63ኛ የተዋጁ ራእይ 5 ቁጥር 9 መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከህዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው። በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ ይላል። የተዋጁ መዋጀት ማለት መገዛት ማለት ነው። መገዛት የገዢው መሆን የዋጋ ከፋዩ መሆን ማለት ነው። የተዋጀንን በወርቀ ደሙ ተዋጅተናል። 64ኛ የፈቃድ ባሮች
ይሄም ለመመናን ተሰጠ ስም ነው። ዘጻት 21 ቁጥር 6 ላይ ወደ ደጁም ወደ መቃኑ አቅርቦ ጆሮውን በወስፌ ይብሳው ለዘላለም ባሪያ ሆኖ ይላል። 6 ዓመት ያገለገለው ባሪያ 7ኛው ዓመት ላይ ነፃ አውጥቻለሁ ይበለው። አይ እኔ ካንተ የተሻለ ጌታ አላገኝም፣ 7 ዓመት በግድ ባሪያ ነበርኩኝ፣ ካሁን ጀምሮ ግን በፈቃዴ ባሪያ ልሆንልህ ይለዋል። ነው አዎ፣ ወደ ደጁ ወደ መቃኑ ወደ ቤቱ ወደ ጉበኑ ጋር ይወስደውና ጆሮውን ይበሳዋል። ከዚያ በኋላ የፈቃድ ምን ይሆናል? ባሪያ ይሆናል። ክርስቲያን ማለት በክርስቶስ ሞት ከዲያብሎስ ባርነት ነፃ ወጥቷል፣ ግን በፈቃድ ለክርስቶስ ምን ሆኗል? ባሪያ ሆኗል። ከአንተ የተሻለ ጌታ አላገኘም ብሎ የፈቃድ ባሪያ ምልክቱ ደግሞ ጆሮውን መበሳቱ ነው፣ ቃለ እግዚአብሔር መስማቱ ነው፣ እግዚአብሔርን መስማቱ መታዘዙ ነው። 65ኛ ወራሾች ሮሜ 8:17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን፣ አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ክርስቶስ ማለት የሞተው የተነሳው ነው። ስለዚህ ስንወርስ ሞቱንም ትንሣኤውንም ነው። አንዲት ሴት የባሏን ንብረት ወረሰች ሲባል የባሏን ዕዳም አብረ ወረሰች ነው። ግልጽ ነው አይደለ? ዕዳም አብሮ ይወረሳል። ትርፍ ብቻ አይደለም፣ መስቀሉንም ክብሩንም ነው የምንወርሰው። አንዱን መምረጥ አይቻልም። መስቀሉንም ወራሽ ሁሉንም ነው የሚወርሰው። የወላጅ ንብረት ስትወርሱ ዕዳውንም አብራችሁ ነው የምትወርሱት። ወራሾች ነን፣ መስቀልና ክብር የምንወርስ። ስለዚህ መከራ ለእኛ አደጋ አይደለም። እንደ አደጋ አትደንግጡ፣ ጠባዩ ነው መውረሳችንን የሚያመለክት ነው። 66ኛ መስዋዕት ሮሜ 12 ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ። በጣም የሚገርም ነገር ነው አይደለም? መስዋዕት መሰዊያ ላይ ከተጋደመ በኋላ ሕያው ነው ሙት ነው? ሙት እኮ ነው፣ ሙት ነው። ሕያውና መስዋዕት ሁለቱ ይቃረናሉ። ካልሞተ መስዋዕት መሆን የለም። ሕያው መስዋዕት ናችሁ። እግዚአብሔር የሚከብረው በመስዋዕት ሞታችሁ ሳይሆን በመስዋዕት ኑሯችሁ ነው። ወገኖቼ በንጉሥ ፊት በአላውያን ፊት ለአንድ ሰዓት ተጨንቆ አንገት መበጠስ የአንድ ሰዓት መከራ ነው። የሰውን ጠባይ ተሸክሞ ለአስር ለሀያ ዓመት መኖር ግን ትልቅ መስዋዕትነት ነው። ስድብን፣ ነቀፋን፣ ውግዘትን ተሸክሞ መኖር ትልቅ መስዋዕትነት ነው። ሕያው መስዋዕት። ሕያው ብሎ መስዋዕት የለም። እኛ ግን ሕያው መስዋዕት ኑሯችን መስዋዕት እንደሆነ የተፈለገው ገብቷችኋል ሐሳቤ? 67ኛ እንግዶች አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 በእንግድነት ዘመናችሁ ይላል። ለካ እንግዶች ነን ወገኖቼ። እንግዳ ማለት ቀበቶውን ታጥቆ በትሩን ይዞ ጫማውን አስሮ የሚመገብ ማለት ነው። ሁል ጊዜ ለመሄድ ዝግጁ ነው። ላለችኝ አጭር ቀን፣ ላለችኝ ትንሽ ጊዜ ጠባይን አላስገምትም የሚል ነው። እኔ መንገደኛ ተሸኝቶ አዳሪ ምን ክፉ አናገረኝ እንግዲህ ከቀሪ ብሏል። እንግዶች ነን፣ ሀያጆች ነን። ብዙ ክፉ መነጋገር አያስፈልግም። እዛ አሜሪካን ሀገር ያለው ወዳጃችሁን ትንሽ ላስታውሳችሁ። ከወጣ 20 ዓመት ሞላው። ከእናንተ ጋር በንጹህ ፍቅር የኖረ 3 ዓመት ነው። ከዚያ በኋላ በስልክ ነው የምትገናኙት። ከምትወዱት ጋር ምናልባት የምትኖሩ 3 ዓመት ነው፣ ትንሽ ጊዜ ነው። ከዛ በኋላ ትዝታ ነው ያለው። በቃ ትዝታ፣ ወዳጅ ያለኝ እዛ ነው፣ ጓደኛ ያለኝ እዛ ነው። ትዝታን እየመነዘራችሁ ነው የምትኖሩ። ያለን እድሜ እንኳን ለጠብ ለፍቅርም ትንሽ ነው። እንግዶች ነን። እንደ እንግዳ መኖር አለብን። ስማችን ይህም 68ኛ በጌታ ያረፉ ራእይ 14:13 ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። አይገርምም ወገኖች? ያለ ጌታ ከመኖር በጌታ መሞት ይሻላል። ያለ ጌታ የሚኖሩ ተንቀሳቃሽ ሬሳዎች ናቸው። በጌታ ያረፉ። አንዳንድ ሰው ሲሞት ነው ተገላገለው እንላለን፣ ግን ተገላግሎ ይሆን ወገኖቼ? አርፎ ይሆን? ማመን አለበት። 69ኛ መኳንንት
መዝሙር 23 ቁጥር 7 እናንተ መኳንንቶች በሮችን ከፈቱ የዘላለም ደጆች የሚከፈቱ የክብርም ንጉስ ይግባ። መኳንንት የተባሉ ለክርስቲያኖች ናቸው፣ አማንያን ናቸው ወገኖቼ። እናንተ መኳንንቶች በራችሁን ክፈቱ፣ ልባችሁን ክፈቱ እኮ ማለት ነው። የክብር ንጉስ ይግባ። እኛ መኳንን ይግዙ የተባልን መኳንንቶች ነን። መኮንን ማለት ፈራጅ ማለት ነው። መኳንንት ፈራጆች ማለት ነው። አማንያን ፈራጆች ናቸው። እንዳትፈርዱ የተባሉ ፈራጆች ናቸው። እንዳትፈርዱ የተባሉት በሰው ድካም ነው። ፍረዱ የተባሉት ድሃ ተበደለ፣ ፍርድ ተጓደለ ብለው የሚጮሁ ናቸው። እናንት መኳንንቶች በራችሁን ክፈቱ፣ በሮችን ክፈቱ፣ ልባችሁን ክፈቱ። ስለዚህ በእግዚአብሔር ዘንድ እንደ መኳንንት እንደ ጌቶች ነው የምንታየው። ሰባኛ ብፁዓን አንቀጸ ብፁዓን የሚል ትምህርት አለን እኮ። ብፁዓን ብፁዓን ማለት ሶስት ትርጉም ሊኖረው ይችላል። ብፁዓን የተመሰገኑ፣ ብፁዓን የታደሉ፣ ብፁዓን ደስተኞች። ብፁ የታደለ ማለት ነው። ብፁ የተመሰገነ ማለት ነው። ብፁ ሶስተኛው የተደሰተ ተደሳች ማለት ነው። ብፁዓን አንዱ ስማችን ነው። ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው የሚለኛ እኮ ነው። ሰባ አንደኛ አካለ ወልድ ወይም የክርስቶስ አካል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 እናንተ የክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ ይላል። የክርስቶስ ምንድን ናችሁ? አካል ናችሁ። አካለ ክርስቶስ ናችሁ፣ አካለ ወልድ ናችሁ። ደስ የሚል ስያሜ ነው እግዚአብሔር ለኛ የሰጠን። ሰባ አንደኛ የአባቴ ብሩካን። አያችሁ፣ የላኛውን ትንሽ ልፍታ። አካለ ወልድ ስንሆን የክርስቶስ እጅ ነን። ስለዚህ ለድሃ ስንሰጥ ክርስቶስ በእኛ እጅ ሰጠ ማለት ነው። የተጨነቀ ጋር ስንደርስ በእኛ እግር ክርስቶስ ተራመደ ማለት ነው። ለተቸገረ ስናስብ በእኛ ልብ ክርስቶስ አሰበኩ ማለት ነው። አካለ ወልድ ነን። ስለዚህ እባካችሁ እጅ ሁኑት፣ እባካችሁ ልብ ሁኑት፣ እባካችሁ አንደበት ሁኑት፣ እባካችሁ ጆሮ ሁኑት። ችግረኛን ጩኸት ስሙበት፣ ይስማባችሁ በእናንተ ጆሮነት። ሰባ ሁለተኛ የመጨረሻው ለዚህ ትምህርት የአባቴ ብሩካን። ብሩክ የሚባል ስም ትሰማላችሁ አይደለ? በጠቀስኩላችሁ በሙሉ ሀገራችን የሚወጣው ስም ሁሉ እግዚአብሔር አስቀድሞ ለምዕመናን ያወጣው ስም ነው። እግዚአብሔር በሕዝቡ ተደስቷልና ይላል በአንድ ቦታ ላይ በመዝሙር 149 ይመስለኛል። እግዚአብሔር በሕዝቡ ተደስቷልና ይላል። ስለዚህ ምን ማለት ነው? ለእግዚአብሔር ደስታዎቹ ናችሁ። ምን ብሎ ነው የሚጠራችሁ? ደስታዬ ብሎ ነው የሚጠራችሁ። ደስታዬ የሚባል ስም ብዙ አለ። እግዚአብሔር ነው አስቀድሞ ያወጣው። የአባቴ ብሩካን እንዲህ ብሎ የጠራችሁ እስከዛሬ ያለ የለም። እኛ የሰይጣን እርጉማን የሚል ስም ተሰጥቶ የኖርን ሰዎች ነው። ስድብ የጠገብን ሰዎች ነን። የአባቴ ብሩካን የመጨረሻው ቀን ደግሞ የምንሰማው እኮ ድምፅ ነው። ይሄ ድምፅ እንዲህ ብሎን ነው የመንግስተ ሰማያት ደጆችን ወለል አድርጎ ከፍቶ ውረሱ የሚለን። የአባቴ ብሩካን፣ የአባቱ ብሩካን የድሃ ወዳጅ፣ የእስረኛ ወዳጅ፣ የታመመ ወዳጅ ናቸው። ማቴዎስ 25:34 ንጉሱም በቀኙ ያሉት እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። እንዴት ደስ የሚል ነው! ምን እንማራለን? የመጨረሻው ማጠቃለያችን ነው። የመጀመሪያው እንደ ስማችን መኖር ነው። እንደ ስማችን መኖር ነው። እግዚአብሔር የስማችንን ፍቺ ከኑሯችን ይፈልገዋል። ከመዝገበ ቃላት አይደለም። የስማችን ፍቺ ከኑሯችን መታየት አለበት። የሚነበብ ኑሮ ያስፈልገናል። ሁለተኛ እግዚአብሔር ስለሚወደን በብዙ ስም ይጠራናል። የዘረዘርናቸው 72 በላይ የሆኑ ስሞች እግዚአብሔር ስለሚወደን እኛን የጠራበት ስሞች ናቸው። የመጨረሻ የምንማረው ስማችንን በተግባር ማድመቅ አለብን። እነኚህን ስሞች ድጋሚ አስቧቸው፣ አሰላስሏቸው። እነኚህን በተግባር አድምቋቸው። ስለሰጠን ጊዜ
ስለነበረን ቆይታ ሁሉ ያምላካችን እግዚአብሔር ስም ብሩክ ቅዱስ ይሁን። አሜን። በሰማነው ቃል ህይወታችን፣ ዘመናችን፣ ሀገራችን፣ ወገናችን የተባረከ ይሁን። አቤቱና መሰግነሃለን። እስራኤል ቅዱስ የጥንታን አምባ አንተን ከፍ ከፍ እናደርጋለን። ስለሰጠህን ጊዜ ስለባረከውም ሰዓት ተመስገን። ያልከው አይቀርም የፈቀድከውም ከልካይ የለውም። ሁሉ በአንተ ስለሆነልን ልባዊ ምስጋና እናቀርባለን። ቀሪው ዘመናችንን ሁሉ ለአንተ አደራ እናስረክባለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። እርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።